የዛሬ 20 አመት የዛሬ 20 አመት ልጅ ሞቶባህ እንዴ? አ ሀ? የዛሬ 20 አመት? አዎ ሞቷል። ልጅ ሞቷል? አዎ ልጅ ሞቷል። ትክክል። የዛሬ 20 አመት ልጅ ሞቷል? አዎ በእድሜ ዘመኔ መጥፎ ቀን ልንገል ቅዳሜ የሚባል ቀን ላንተ መጥፎ ቀን ነው። ልክ ነው። ብዙ ነገር ነገር የሚበላሸው ቅዳሜ ቅዳሜ ይበላሻል። አዎ ህይወት የሚበላሸው ቅዳሜ፣ ኑሮ የሚበላሸው ቅዳሜ፣ ስራ የሚበላሸው ቅዳሜ። ትክክል። ቅዳሜ በህይወት መጥፎ ነገር ነው ማያው። አዎ 1 2 3 4 እስከዛሬ በጣም አስደንጋጭ የሆነ አራት ነገሮች ቅዳሜ ቅዳሜ ተከስተዋል። ትክክል። 50 አመት 50 አመት እኔ አንድ አመት ነው የቀረኝ ለ50 50 አመት። አዎ ይጨበጨበልስ። ውርደቴን በክብ ሐዘኔን በደስታ ታሪኬን ለወጥከው ክብር ያንጌ። አክሊሉ አክሊሉ ታናሽ ወንድሜ ነው። አልማዝ ታናሽ እህቴ ናት። ጸጋዬ ታናሽ ወንድሜ ነው። ወንዱ ታናሽ ወንድሜ ነው። ዝናሽ የወንድሜ ያክሉሉ ምስት ናት። የልጄ ምናት ናት። ሌላኛዋ እናሽ የምትባለው? አዎ እታገኘው ባለቤቴ ናት። ታዴ ታዴ ጓደኛዬ ነው። በጣም ከወንድም በላይ ነው። ስንቸገር እንኳን ሆስፒታል ደም ለባለቤቱ እንኳን አሰገደች አሰገደች። የመጀመሪያ ሚስቴ ናት። ረዲት ረዲት መጨረሻ የሄደችው ናት። ለም ታጥብ ጨባ አሜን። አልከሰርኩም አላፈርኩም አንተናንተን በዬ አልከሰርኩም አላፈርኩም አንተናንተን በዬ ከትናንቱ ይልቅ በሷን ምስጋና ይብዛል ምስጋና ይብዛል በሷን ምስጋና ይብዛል ዘማሪ ይብዛል በሷን ዘማሪ። አልከሰርኩም አላፈርኩም አንተናንተን በዬ አልከዘርጎም አላፈርኩም ጌታን ጌታን ብዬ። የተቀባ ሰው ነህ። አይንህ የተከፈተ ሰው ነህ። ለጌታ መሆን ትፈልጋለህ። አሁን ባለው ሁኔታ ከጸጋ በታች ከአቅሜ በታች ከጉልበቲ በታች። ትክክል። አንድ ጊዜ ትዝ ካለ አንተ ተኝተህ ባንተ ቤት ውስጥ የሆነ ትንሽ ውሻ አልጋ ስር ውሻ አይተሃል? ትክክል። ቅርብ ጊዜ ነው ያየው። ቅርብ ጊዜ አይተሃል? ውሻ አይተሃል በአልጋ ስር? ባንተና በሬድኤት መካከል አንድ የትልቅ ማኪና ሹፌር ያለው አንተ ራስህ በራይ ለትልቅ ማኪና ሹፌር የሆነ ጉዳይ ስታቀብል አንተ አይተሃል? አዎ ኢቭን አሁን እግዚአብሔር ያየው ነገር ደስ ይለኛል። በእንደዛ አይነት ሁኔታ ያየሁት ነገሮች አሉ። ተጣልተንም ነበር ከሷ ጋር በዛ ጉዳይ አንተ ሊንገለ ተኝተህ ይያለክ በድንገት ማነው አንተ በደም ተኝተህ ይያለ ባለቤት አንተ ነካ አድርጋ ለምንድነው ማተወኝ ስትል ሰምታል። ተነስተህ ከሷ ጋር ማውራትም አልፈለክም በቀጠል አልፈለክም ካለበት ቦታ ታች ወርደ ያለ ፍራሽ የሆነ ቦታ ተኝተህ ያያለው። ብዙ ቀን መሬት ላይ ብዙ ቀን እኔ የማወራው ሜሴጅ ማይቢ ከበዛ ከባለቤት ውጪ ማይቢ ከበዛ ካንተ ውጪ አሁን ስለመኝታ ጉዳይ ተነስተህ ስትሄድ የቱ ጋር እንደምትተኛ ያወራው ስላለው እባክህ ዝም ብለህ እንዳታስቀጥለኝ። የማየው ጉዳይ ልንገርህ ከማይሆን ከአልጋ ላይ ወጥተህ ታች ወርደህ ለብቻ ተኝተህ ያለው? አዎ። ምንጣፍ የለም ምንም የለም መሬት ባዶ የሆነ ግራውንድ ላይ ነው የማየው። መሬት ላይ መሬት ላይ ባዶ ተኝተህ ነው ማይክ? አዎ። ከዛ አንድ ቀን መጣ ትፈልገኛለህ ትፈልገኛለህ አለች። ትክክል ብላኛለች። ቀጥሎ አንተ ዝም አልክ አትፈልገኝም ቀና ብለህ አልፈልግሽም አልካት። ትክክል ነው አይደለም ቢያሎ ቅርብ ጊዜ ነው አልፈልግሽም ብላታል። አልፈልግሽም አልኳት። ብዙ ነገሩ አንተ ይፈልግሻለሁ ብትልም አልፈልግሽም ብትልም አዎ ግን አንተ ምርስ አልፈልግሽም ነው
አዎ በህይወቴ ስጋት ያጠፈበት ቀን ለንገረ ለምን እንደሆነ ባታቅም ባለቤቴ ጧት ጧት አንተ ቤት ውስጥ እንድትቀመጥ አትፈልግም ፑሽ ታረጋለች አዎ ሳትፈልግ ማለት ነው ንግግሩ አከደው ሁኔታ ያው ውጣ አይነት እንደሆነ ትወጣለ አንተ ደጋግማ አልፈልግም ትለኛለች አንድ ያው በተለይ ማለት ነው ጧት ጧት በማለዳ ኢቤት ውስጥ እንድትል አትፈልግም ስፔሻሊ ቅዳሜ በሚባለው ቀን ቅዳሜ በቃ እንደዛ አይነት ነገር እንደምትሰራ ሁሉ ይታየኛል ለኔ ማለት ያው ቅዳሜ እንደምን ታወጣለች አንድ ጊዜ አንተ ደውል የተነሽት ከባድ የሆነ አየር እንትን ንፋስ ይሰማል ትክክል ትክክል አንድ ጊዜ ደግሞ የቱጋነሽ የሆነ የተኛ ሰው ስሜት ነገር ነው ምታሰማክ ቅርብ ጊዜ ወራ አልሞላም ይሄን ነግዘሮንሽ ሲሆኑ በ2013 ናሴ 15 ላይ አየው ትክክል በ2013 ናሴ 15 ላይ ደውለ አንደ የሆነ ከባድ ነፋስ ይሰማል አንደ እንደተኛ ሰው ትሆናለች ጉዳይ ሁሉ ግልጽ አይደለም ትክክል እግዚአብሔር ሆይ ምስጥሩ ምንድነው ምትለው ጉዳዮች አሉ አዎ ጌታን ትወዳለህ ነብይን ትወዳለህ ሐዋርያን ትወዳለህ የሚያስደስትህ ጌታ ብቻ ነው ግን በህይወት የዘመዘመን ሁሉ ማለት ነው ሰላም ያጣው ጉዳዮች አሉ ነገሮች ሁሉ ተቀራርፎ ነው ማይክ ያንተ እድሜ ሁሉ ያለቀው ማለት ነው አንተ ብርቱ ነህ ጀግና ነህ ባለሙያ ነህ የተማርክ ሰው ነህ ፈጣን ነህ ተግባቢ ነህ ከሰው ጋር አዎ ሰርተህ አይደክምም ስራ አትመርጥም ከተማ አትልም ገጠር አትልም አዎ አንተ አሁን ምስት ሳይሆን ማለት ነው 1 2 3 4 5 6 አግብተህ ባዶ ሆነ አሁን ዛሬ እንዴ ነው የምትለው አሁን ከዚህ በኋላ ማን ነው ማገበው ከማጋር ነው የምኖረው ሐዋርያ ሰይዳን ሳብል ዛሬ መታል ሐዋርያ ሰይዳን ዛሬ ይነገረኝ እስከ ዛሬ አግብቻለሁ ከዚህ በኋላ በራሴ አላገባም ከማጋር ነው ሞኖ የምለው ስሜት አለ በውስጥ ይያማኛል በያለው ጧት ራሱ የሰራዊት ጌታ እግዚአብሔር እንዲያለ ነው ሆኖ ግን እድሜ ህይወቱ ሁሉ የበረሃ ህይወት ነው ማየው ትክክል በኑሮ የበረሃ አው በስራ የበረሃ አው እጅግ በጣም ሰርተ ባዶ ነው የምትሆነው አው አንተ እንዴ ነው የምትለው ይሄ አዲሱ አመት ባህሪያ የሚሆንበት ዘመን ይብቃኝ ትክክለ ተጻፈ በራሴ አልታገልም አው እኔ አምላክን አገለግላለሁ አው ብለ ወሰነ በታል አው ጓደኛ አይደለም ዘመን አይደለም ማንንም ሳታማክር እግዚአብሔር ሆይ ብለ ብቻ ቁጭ ብለ ዳብዳብ ለጌታ ጻፈ እግዚአብሔር እን ጥያቄ ቢያነብልኝ የምትለው ነገር አያለው በስልክ ላይ አያለው ትክክል ስልክ ሲያንዴ አውጣልኝ ሰ ያላለፍኩት ቢናለ ልባት ጌታ ያላወረድኩት ቢናለ ልባት የሶ ያሎጣውት ቢናለ ባንተ ጌታ ያልተሻገርኩት ቢናለ ባንተ ኢየሱስ ተመስገን ባንተ ሁሉን ቸያለ ተመስገን ባንተ ሁሉን ቸያለ ነብይ ያው እስቲ ያዝልሽ እንደብዳብ ያዝልኝ ወደ ታች ወረድና ዮን 1 2 3 4 5 6 7 8 9 10 11 12 13 ወንዱ ይላል 13ኛው ወንዱ ይላል ለጌታ ግራውን ሲያለ ያሎረድኩት ቢናለ ባንተ ኢየሱስ ያሎጣውት ቢናለ ባንተ ጌታ አንተ ከየተኛው ትዳር በላይ ያሁኑ ትዳር እንዲበላሽ አትፈልግም ትክክል ከየተኛው ትዳር በላይ ያሁኑ አትፈልግም አዎ የመጨረሻ ቢሆን ደስ ይላል አዎ ግን አልታደልክም አሁን እንዲህ ሊሆን ነው የመጨረሻ ትዳር እንደ ትላንትና ላንተ ከሚስቶች መካከለ ጥሩ ማመስ ያለ ከሚስቶች መካከለ ጥሩ ቶንኮል ማታስ
አሰገደች ናት ናት አዎ እሷ የመጀመሪያ ናት የመጀመሪያ ምስቴ ናት እሷ የሺ ትወዳለች ግን አትቀመጥም አዎ ሽብሬ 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 አዎ እሷም ባለቤት ናት እሷም የሆነ ጊዜ ላይ ባለቤት ነበረች ስድስት ነበሩ እኮ ዛሬ መጸለይ እፈልጋለሁ በህይወታችሁ የማትፈልጉ ነገር አለ እጅን ከፍ አድርጉ መጸለይ እፈልጋለሁ አንዳንድ ሳትፈልግ አትፈልገውም እንደዚህ አይነት ህይወት እንደዚህ አይነት ስራ እንደዚህ አይነት ቢዝነስ እንደዚህ አይነት ትዳር አትፈልገውም ግን ለአንዳንዱ ግድ ሆኗልና እኔ ዛሬ መጸለይ እፈልጋለሁ በጌታ በኢየሱስ ስም እንደዚህ አይነት ጨለማ መርገም ተሰብሯል ክፋት ሁሉ ይነሳል አሜን ሀዘን አያገኛችሁም አሜን በማይሆን ቦታ በማይመጥናችሁ ቦታ የማትፈልጉን ነገር ከዚህ በኋላ አታደርጉ ከሞተው ልጅ ጋር ያለው ልጆች 6 ነበሩ ከሞተው ጋር 7 ናቸው ወንድ ወንዶቹ ይሞታሉ ሴቶች ይቀራሉ ወንድ ወንዶቹ ይሞታሉ አንድ ወንድ ነው የቀረኛው አይዞ በዚህ አመት ማትሪክ የሚወስዱ አሉ እንዴ ሁለት ሴት ልጆች አያሉ አዎ ሁለት ልጆች መጀመሪያ ሚስቴ ወለደችው እና ሁለተኛው ወለደችው ሁለቱም ማትሪክ ይወስዱ በዚህ አመት ማለት ነው በዚህ አመት አዎ በጥሩ ውጤታችሁ በጥሩ መጥቶ አያለሁ አሜን ገና ሳይፈተኑ አይቻለሁ ውጤት ይመጣል አሜን የተጎዳ ማንነት የተጎዳ ልብ ነው ማይክ ስፔሻሊ ማለት ነው እስከዛሬ እንደዚህ 6 ሴቶች በግልጽ እንደዚህ አይነት ጉዳይ ባንተ ይወስ ይሆን አንድ ቀን ቶንኮል ክፋት አስበ ሳይሆን አንድ ቀን የምጨበጥ ሪዝን ሳይኖር ነገር ሁሉ ለቆ ነው አንተ የምታገኘው አው ለሁሉ ማዝናለው ቤት እንኳን ሰርቼላቸዋለሁ እኔ ሄጄ ስመጣ አግብቶ አገኛቸዋለሁ ለ26 አመታት በርሃና ውጪ አመተራሩጭ ያለው ያ ሁሉ ትዳሬን አሳጥቶኛል ወልጄ ኖር ያላቅም በሰርጭ አንድ ላይ ኖር ምገርምና አንድ ምስት ችሎም ይኖራል ችላም ትኖራለች እሱ ምንም ቢያደርግም ማለት ነው አይቀመጥም ይሄ ያለ ጌታ ነው ቶንኮል ሰርተ ክፋ ሰርተ ምስት መቀር ፈልገ ሳይሆን አታገኛችሁም አይደለም አው እነሱ በእነሱ በቃ እኔ የኔ ስራ ሩጫ ስለሆነ አንድ ሁለቶቹ አግብቶ ነው ያገኘሁት ስመጣ ከሰል ይዤ ምን ዶሮ ይዤ ምናምን ስመጣ እኔ አግብቻለሁ ምናምን ሁሉ ተብዬ አቃለሁ ዘመን ሲከፋ ሲቀያየር አንተ ግን ያው ነህ እግዚአብሔር ጋር ጎደለም ለኔ ለልጅ ቤት ያገባኛል አባብሎ ምረት አባብሎ ምረት ዘመን ሲከፋ ሲቀያየር አንተ ግን ያው ነህ እግዚአብሔር ጸጋ ለኔ ለልጅ ቤት ያገባኛል አባብሎ ምረት አባብሎ ምረት አባብሎ ምረት አባብሎ ምረት አንተ እኮ ልጄ ነህ አትሞትም ብሎኛል የሞትን መውጊያ ኢየሱስ ሰብሮኝ አንተ እኮ ልጄ ነህ አትሞትም ብሎኛል የሞትን መውጊያ ኢየሱስ ሰብሮኝ በአምላኬ ሞትን አልፌያለሁ ሞትን አልፌያለሁ ሞትን ባምላኬ ሞትን አልፌያለሁ
የሚያሳዝን ነው ወገን ደስ የሚል አንድ ነገር አለ ዛሬ ወደ ቤት እየመጣ እነዚህ የምታያጁ ትናንሽ ውሻዎች በአልጋ ስር ያገኛቸው ውሻዎች የመጀመሪያ Sao ka gonne sire jerba si satenyi Hullum baye vino si kayar banyi ani zamadalanyi zamad የራሴ መስቀላይ ራሶን ዘጠኝ እኔ አባታለኝ እኔ ሳባታለኝ እኔ ሳባታለኝ አባታለኝ የራሴ ሁለት እጅ ብታነሳ ይጸልይልሃለሁ ሁለት እጅ ብታነሳ እዚህ ቦታ ቆሜ ያወራ ያለው እኔ አንድ ነው እንጂ የጌታ መንፈስ በዚህ ሰዓት እየሰራ ያለው ለአንድ ሰው አይደለም። ቤታችን እየፈወሰ ነው። አሜን። ትዳራችሁ እየፈወሰ ነው። አሜን። አካውንታችሁ እየፈወሰ ነው። አሜን። ከማይም ቦታ ትወጣላችሁ። አሜን። ከዚህ በኋላ አንገት ደፍታችሁ አትኖሩም። አሜን። በማይሆን ቦታ አትቀመጡም። አሜን። እግዚአብሔር ታሪክን ይቀይራል። ይቀይራል። ቤታችሁ ሙሉ ይታደሳል። ይታደሳል። ነገሮቻችሁ አዲስ ይሆናል። አሜን። ልጄ ካንተ ጋር ይሆናል። አሜን። ያንተ ጉዳይ በጻፍ የምጻፍ ታሪክ ያለ ሰው አንተ በጻፍ የምጻፍ ታሪክ ነው ያለው ሙሉ መጻፍ ይሆናል አዘጋጅቻለሁ ራሱ መጻፉ ይጻፍክ አዎ አንተ ለጌታ ለምን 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 የምትለው ጉዳዮች ነው ማለት ከእግዚአብሔርና ካንተ ውጪ አሁን የማነበው ይሄን ጥያቄ የሚያቀሰው አለ ማንንም ያቀ ማንንም ያቀ ያለ ማንንም ነብይ ያው በዛ ላይ 26 solid የሚል 26 solid አመታትን በበረሃ እንደ ባሪያ ሆኜ ሰርቻለሁ እ ትክክል ሰርቻለሁ ከሱ 20ውን አመት ኢትዮጵያ ውስጥ አ 6ቱን አመት ውጪ ያገር yes solid ይላል አባ word board word board ከኔ በኩል 50 አመት የምለው አለና አሁን ታች ወቅታ ጎልት ስለ አሁን አመት yes 50 አመት ይላል አንድ አመት ቀርቷል አሁን ሰው ሲነግረኝውላ 50 አመት አልመስልም ሰው ይገርማቸዋል ይሁሉ በረሃ ኢትዮጵያ ውስጥ ያሉ ትልልቅ በረሃ የሶማሌ የአፋር የጋምቤላ ሁሉ በረሃውን አሳልፌ የሳውዲ አረቢያ በረሃ አሳልፌ የዚህ ሁሉ በረሃ ውስጥ ያለው አልመስልም 50 አመት ሰውም አልመስልም አሁን እንዴ ነው አንተ የምትሰራው ነገር ማለት ነው አንኛ ብዙ ሀዘን ብዙ ሞት ብዙ ዱላ ብዙ ረሃብ ብዙ ጭንቀት አልፌ መጣ ሰው ነኝ ትክክል ስፔሻሊ አንተ ከየተኛ ምስቶች በላይ ብሳካ ቢሆን ብለ አንተ ያሰብኮ ከሷ ጋር ነበር ከረዴት ጋር ትክክል በስ ከሷ ጋር ለመኖር ተርባሃል ለመኖር ተሰደሃል ለመኖር ብቻ ቀርተሃል ለመኖር ብዙ ሆነሃል አዎ ከልብ መውጣት የጀመርቹ መቼ መሰለው የምታመልኩ አምላክ ቢሆንም አንተን አይፈውስም አንተን አይቀይርም ሲትን አንተ ውስጥ በጣም ያዘነው አዎ አምላክ ዘበን ይለኛል አዎ አንድ የፎስ ቅባት አሜን ሁለተኛ ከዚህ በኋላ የምድር ባዳ ህይወት ይበቃል አሜን ሶስተኛ ከዚህ በኋላ የምትወልደው ወንድ ወንድ ነው የምትወልደው አሜን ወንድ ወንድ አሜን
ተወልዶ አይሞቱም ከዚህ በኋላ አሜን ልጆችን ትዳር ሲይዙ ወንድ ወንድ ነው የሚወልዱት አሜን የካሳ ግዚያ አደርጋለሁ አሜን እድሜ መልካም አደርጋለሁ አሜን እኔ ኃይልን አድሳለሁ አሜን ከዚህ በኋላ ለጌታ አንተ ታማኝ ሆነህ ትኖራለህ በትክክል ትወስናለህ በትክክል ይቅር ማለት ትችላለህ እችላለሁ ይቅር ማለት እችላለሁ በታ ስለነሱ ንሳን ትገባለህ እየገባው ነበር ከጧት ጀምሮ ራሱ እንጂን ከፈርክ እግዚአብሔር ወይ እግዚአብሔር ወይ እባክህ እባክህ ስለ እህቶቼ ስለ ልጆቼ ስለ ልጆቼ ስለ ምስቶቼ ስለ ልጆቼ ስለ ምስቶቼ እነንሳ ገባለሁ እነንሳ ይገባል በእነሱ ላይ በእነሱ አንድ መከራ አንድ መከራ አንድ ችግር አንድ ችግር እንዳገኛችሁ እንዳገኛችሁ ከልብ አንተ ይቅር ትላለህ እውነት ነው ከልብ ይቅር ትላለህ በሙሉ እሺ የካሳ ህይወት አሜን የካሳ ኑሮ አሜን እሺ ከዚህ በኋላ በፍቅር በርህራህ ሁሉ ትቻለ ብላ እረዴት ከመጣች ከሶራት ኖራለ ይቅርታ ይልባለኝ ሰው በጣም ጎርቶኝ ይቅር ማለት ይችላል በጣም ተጎድቼ ይቅር ብዬ ስለማቅ ማለት ነው ንብረቴን ሀብቴን መኪናዬን ሰው ወስዶ ይቅር ብየዋል ምንም ሳልጣላ ማለት ነው እኔ ሰባተኛ ሚስት አልመክርም ከሷ ጋር ብዙ ጉዳይ አልፈሃል ዛሬም ጸልያለሁ በኢየሱስም ትመለስ አሜን ትቀበላታለህ እቀበላታለሁ ችግር የለም እግዚአብሔር ካንተ ጋር ነው አሜን እኔ ሂድስ ከመድረስ ከኔ እንዳትለይ አብረን ጸልያለን አብረን ጾማለን ዝም ብለህ በእኛ ገዝታውስ ቁጭ በል ና በእኔ ቦታ ቁጭ በል እዚህ ጋር Kebro kebebeñi kebebeñi mana mazubu kebebe kebro kebebeñi kebebeñi yetamene demno iyesos yerekesawno no mi gaddes hadiat mishetende demkelto yatrawatende ba lotetenekech nebs mesesha meretallo fitun lebisha yimolalla fenbesa